ማን ታገኘው ታገኘው ወለታ ኦኬ እሺ ይሄ ገብስ ነው ሰንትራ በዚህ በጆግ ከዚ በሳን ነው ሲሸጥ 100 ብር ኦኬ በሳን 100 ብር ለሾርባ ነው ነው ይሄኛውስ ምን ይለው ነው ይሄና ይሄ ተከክቶ ነው ነው ኦኬ ይሄስ ይሄኛው ደሞ ይሄ ምንድን ነው ይፈናጃ ነው ኦኬ ይሄ ተከክቶ ነው ማለት ይሄኛው ክኩ ነው ይሄኛው ደሞ ድስ ነው ማለት ስንታችን ነው በሳ በሳ 250 250 ታቀላስ ይሄ 200 ይሄ ደሞ ስምራ ነው ጓየ ስምራ ነው ጆክ ስንት ነው ይሄ 130 ዲፍን ነው ዳጆክ 150 ايه ተከካውስ 200